እናመሰግናለን። እናንተም እንኳን ደህና መጣችሁ። ዛሬ በየወሩ የምናከናውነው የስነ ግጥምና የወገበታችን ዝግጅት ነው። በድጋሚ ግን ከፍ ያለ ምስጋና ለዚህም ለኢትዮጵያ ኮሚኒቲ ሴንተር ለኢሲዲሲ ከፍ ያለ ምስጋና ነው ያቀረበን። እንደዚህ ተሰብስበን ለመወያየትና እንዲግጥሙን መድረክም ይሄን ፕላትፎርም ለመፍጠር ያስቻለን በመሆኑ ከልብ ነው እናመሰግነው። ሞቅ ያለ ጭብጨባ አጥሩን ወደኋላ እናነሳለን። በኑረዲን ኢሳ የተጻፈች ግጥም ናት። ምቀኞች አይደሉም ይላል። እኔ ጉልት ስውል ጉልት ይውላሉ፣ እኔ ፍራሽ ሳድሽ ፍራሽ ያድሳሉ፣ እኔ አሳ ሳሰግር አሳ ያሰግራሉ፣ ብቻ አመድ ብሸጥም አመድ ይሸጣሉ። ግና ይሄም ሆኖ ምቀኞች አይደሉም፣ ምቀኞች አትበሉ፣ እኔ ዛፍ ስተክል መች ዛፍ ተከሉ ይላል። አንድ ከግርማ ታደሰ ነፍሱን ይማርና ከጻፈው ግጥም በቁም ያትክደለኝ የሚለውን ላንብበው። አምላኬ አደራህን ስማ ተለመነኝ፣ አስተኝተህ እንጂ በቁም ያትክደለኝ። በደንብ ተገንዤ እግሬ ተዘርግቶ ስጋዬ አንደኛውን ጉድጓድ ውስጥ ገብቶ አጥንቴ በስብሶ ፈራርሶ እንደንኩቶ እንደዚህ ስሞት ነው ለእኔ ደስ የሚለኝ። አምላኬ አደራህን በቁሜ አትግደለኝ፣ በቁሜ አትግደለኝ። የሚያዝንልኝ የለም ያየኝም ሞት አይል እኔም ሞትኩም አልል። ይሄ ይታየኛል ዓይን እንኳን አይጨልምም፣ የሚያውቅልኝ የለም ሞቴን ከኔ በቀር በቁሜ ከሞትኩኝ በቁሜ ስቀበር። የሚያለቅስም የለ የሚለኝ ወይ ልጄ በቁሜ ከሞትኩኝ እያለ ግርጄ። በቁሜ አትግደለኝ አምላኬ ወዳጄ፣ የሞት ሞት ነው እሱ ሁለት ሶስቴ መሞት፣ ሰው በቁሙ እያለ ሳትቆም ሲሞት። አይን ሁሉ እያየ ደም ስረዝ እየሰራ ጆሮ እየሰማ ባፉም እያወራ ሰው የሞተ እንደው እንዲቆሙ እያለ ከዚህ የበለጠ የሞትም ሞት የለ። አይቀበር እንኳን ጉድጓዱ ተምሶ፣ እንዲያው በቁመና መቅረት ነው በስብሶ። እንዲያው መቅደርደር ነው ለመምሰል ያልሞተ፣ ሞቻለሁ አይልም በቁሙ የሞተ። ስጋው ሳጥን ገብቶ ካልተንኮታኮተ። አምላኬ አደራ ስማ ተለመነኝ፣ አስተኝተህ እንጂ በቁሜ አትግደለኝ። ግርማ ታደሰ ነው። በ1950ዎቹ ዓመተ ምህረት 58 አካባቢ የተጻፈ። እንደምናመሻችሁ። የመጀመሪያ ነው የመጀመሪያ ሲሆን ማለት ነው። ኑሮ የሚል አንድ ግጥም ነበር። እቺ ኑሮ ነገር አትከስል አትበስል፣ እገላበጣለው አብሽሎ ይመስል፣ ስርቀው ያራቀኝ እንደ ላፌ ጥራ፣
ፍላጎት ይነሳው እንጀራ ፈሪ ብላ። ይሄ ግጥም ያለው አርባ ምንጭ ዩኒቨርሲቲ ኪነ ጥበብ ክበብ ላይ ግርግዳ ላይ ነው። ሁሌ ስንገባ ምን አነበው እሱ ነው እንጀራ ፈሪ ብላ ይላል። እናቴ የሚባል ልጅ ነው የጻፈው። እቼ ኑሮ ነገር አትከስል አትበስል እገላበጣለሁ አብሽሎ ይመስል ስርቀው ያራቀኝ እንደ ራሴ ጥላ ፍላጎት የነሳው እንጀራ ፈሪ ብላ። እስቲ ዛሬ አንድ ሁለት ግጥም ያለኝ በነሱ ልጀምር። ፈራሁ ፈራሁ ሰማይን ያለ ምሰሶ ምድርን ያለ ካስማ ያቆመ አምላክ ያለ መድኃኒዓለም ፈራው እንዳላጣሽ ዘንግቼ ቅንጣት መሆንሽን ሁሉ በፈጠረ በዚች ዓለም። ከልጅ ልጅ ተወልዶ ባለም የነገሰ በዘጠና ዕድሜ ሳራን ያጸነሰ ያለ አንድ ፈጣሪ ፈራው አጥቼሽ ምንሆን ብዬ አንቺን የመሰለች ባትኖርስ ተጋሪ። ጠጠር አስወርውሮ ሀያረታ እያለ ድል አንድ ታላቅ ጌታ ፈራው እንዳላጣሽ በጠላቴ እንዳልረታ ፈራው። ከኢየሩሳሌም ኢያሪኮ ወርዶ ለዛ ምስኪን ያዘነለት ሳምራዊ እያለ ፈራው እንዳላጣሽ አጋዥ ባላገኝ መቅረቴ ተደፍቶ ዲናር የሚቀበል ጠፍቶ ፈራው ፈራው ትዝ ቢለኝም ለአብርሃም የዋለው ድንቅ ውለታ ሰዋልኝ እንዳይለኝ አንቺን በበጉ ፈንታ ፈራው። አመሰግናለሁ። የድሮ ገጣሚዎችን ሁለቱን የሚያነሳ ነው የገብረ ክርስቶስ ደስታ። ገብረ ክርስቶስ ደስታ በጣም የታወቀም ሰዓሊ ነው እና ከስዕሉ በተጨማሪ ነው ስነ ግጥሙ እና በጣም ውብ የሆኑ ግጥሞችን ነው የሚገጥመው። ግጥም የሚያነብ አንድ እንደ የድሮ ነገር ከተነሳ በ1904 ዓ.ም አንድ የወጣ ምክር ጋዜጣ ላይ የወጣ ምክር ላንብብላችሁ። እስከዛ ድረስ የሚቀጥለውን ግጥም የሚያነብ ወይም የምታነብ አብነት ወይም አንድ ሰው የሚያነብ ይዘጋጅልኝ። አሁን በከተማው ፈንጣጣ ገብታ ሰውን ሁሉ እንደምትፈጅ ታያላችሁ። ይሄ በሬዲዮ በምናምን የተላለፈ ነው። በዚህ በነገራችን ላይ ይችንም ክፉ በሽታ ከሀገር ለማጥፋት በከተማው ያለ ሰው አዋቂውም ልጁን ከከብት ሐኪም ዘንድ ወይም ከሆስፒታል እየሄደ ይከተብ። ለመከተቡም ዋጋ አያስፈልግም፣ ጊዜም ማያስፈታ፣ ከአምስት ደቂቃ ይበልጥም አይቆይ። አሁንም ለራሳችሁና ለልጆቻችሁ የምታስቡ ሰዎች ሁሉ ሳታስከትቡ ቀርታችሁ ሰው ቢሞትባችሁ በስንፍናችሁ መሆኑን ወቁት። መጋቢት 2 ቀን 1904 ዓ.ም አዲስ አበባ ከተማ ተጻፈ። በስንፍናችሁ መሆኑን ወቁት ነው። በጥንቅ እናሳስባለን የሚል የለውም። የጨረሻው ነው። አንተነህ ሀገር ሲነበብ ሀገር ሲነበብ ህዝብ ብዕር ነው፣ ብራና ነው ምድሩ፣ ሲነጋ ሲመሽ ግድ ነው መጫሩ። ሀገር ሲነበብ ቅኔ ነው ውበቱ፣ ሰም ወርቅ የሌለው ህብር ቃል ነው አንድነቱ። ሀገር ሲነበብ እንባ ነው ወንዙ፣ ተራራ ነው ትዝታ፣ ሲርቁት የሚናፍቅ አፍዛዥ የልብ ላይ ትርታ። ሀገር ሲነበብ ምዕላ ቀኖናው፣ ቅዳሴ ሰዓታቱ ነው ሀገሬ ብሎ ለሀገር መሞቱ። ሀገር ሲነበብ ሀገሬ ብሎ ለሀገር መሞቱ። አመሰግናለሁ። በጣም አጭር ግጥም። ይሁና በዚህ እርካታ ቢስ ራስ ወዳድ ቅብዝብዝ ምድር የለም ከባድ ነገር ሰው ሆኖ እንደመፈጠር። እሺ፣ ውድ ድምተኞች እንደምን አመሻችሁ። ስሳተፍ ደግሞ መጥቼ ሳዳምጥ ሁለተኛ ጊዜ ነው እና ባለፈው ባየሁት ነገር ስለተበረታታው ብዕሬን ብዙ ጊዜ ዘግዝቄ ተክላትና በይ ሲለኝ ደግሞ አነሳታለሁ። ዛሬ ደግሞ ጽፌ እንኳን ለመምጣት ባልችል እንዲያው አቶ ኢሳያስ እንዳለው ይህንን የሚገረግረኝን ነገር እዚህ የማያስቀርበኝን ነገር ለማሸነፍ ያክል ከቆዩ ግጥሞቼ
በህይወት ላለ ሰው የጻፍኩት አሁን ግን በህይወት ለሌለ ሰው የጻፍኩት ግጥም ከፊት ለፊቴ ስላገኘሁት ብናዳምጠው የአባቶች ቀን መታሰቢያም ስለሆነ ባቀርበው ደስ ይላችሁ ይሆናል ብዬ ይዤ መጥቻለሁ። ሌላም በአንድ የጫጫኩትን ይዤ መጥቻለሁ። እንግዲህ እንደ መግቢያ ስለሆነ ጆሮ አቅርታችሁ አዳምጡኝ። ማንበቡን ሳይጠፋኝ ያቀርብ ግጥሙ የመጀመሪያው ለአባት የገጠምኩት ይሄ ነው። ከጸበልህ ተረጭቼ ይላል ከአእምሮህ ጓዳ ፈልቆ በቃላት ጅረትህ ተንዠቅዥቆ ታዳሚዎችህን አጥለቅልቆ በግጥም ሐሴት አስፈንድቆ ከስነ ጽሑፍ አዝመራህ ስንኝ ሲፈተት የቅኔ ዛር ከመድብልህ ሲመጠጥ ቃል ከቃል ገጥሞ ሲሰናኝ እውቀት በሐረግ ተቋጥሮ ሲናኝ በቀለም አውድማ ቅኔህ ሲበራይ የምልከታህ ጽንፍ ሲበልጥ ራይ እኔም እድል ገጥሞኝ እቱፍታህ ነጥቦብኝ ከቃላት ጸበልህ ተረጭቼ ከግጥም ዘይትህ ተቀብቼ ወርቁን ከሰሙ ለይቼ ስንኝ ቋጥር ዘንድ ለሙገሳህ ከቶ ስርጉቱ አንተነህ በህልቆ መሳፍር ታሳቤ አእምሮዬን ተተብትቤ እንደ ተዋጊቱ ማታ ነገሬ ሲቋጠር ሲፈታ እንዲያ በተደምድሞ ስወጠር የጭንቀት ምቴ ሲንር ውልቅ ብሎ ተዘርግፎ ከወረቀት ሰፌዴ ተርፎ በየምናምኑ ላይ ኳኩየው እፎ የምል እርፍ ምለው ውድ ሎሬት ሆይ ባንተ ነው። ከቃላት ጸበልህ ተረጭቼ ከግጥም ዘይትህ ተቀብቼ የህሊና ውጣና ውረድ ሁሌም በሁለመናዬ ሲነድ ወረቀት ላይ አንጥፌው ብጀብድ በሆንም ገና ከጅምሩ ለምልጠ እንዳደው ለድርድሩ እንዲያው የአቅሜን የመወርወሩ ውድ ሎሬት ሆይ አንተነህ ምስጥሩ የግጥምህ ቋጠሮ ስልቱ ክረቱ ምጥቀቱና ምቱ የገዛ ምጣኔህ ፍሰቱ የምጥን ቃላትህ ሙላቱ ርዕሶችህ አይረሴ ነገረ ጉዳይህ ሁሉ እንዳሴ የገጣሚዎች ቁንጮ አድርጎሃል በዝማም ቀለም አስጽፎሃል ውድ ሎሬት የቀለም ቋት የዓለሙ ሕይወት መስታወት የስነ ጽሑፋችን የማዕዘን ድንጋይ የተውኔት ዓለማችን መሰረት ጣይ። እችን ስንኝ በማለት ያዝናለሁ። በአይን እያየን የምንዳስህ የዘመናችን ሼክስፒር ነህ ብዬ ነበር በዚያ ዘመን። የኪነ ጥበብ አንጋፋ ልጅ የተውኔት ታዳሚዎች ተወዳጅ የስነ ግጥም እምርት አርካቡ የስነ ጽሑፍ መዋቢያ መርብቡ ነህና ሎሬት ወይ ድባቡ አእምሮዬ ወደ ዛሬ 50 ዓመት ተሞ በሐሳብ ወደፊት ተጉዞ በአርምሞ እንዲያው ሳስበው የሚያስጨንቀኝ እየጎነተለ የሚያመኝ ውድ ሎሬት ወይ ሰቀቀን አለኝ ማን ሊተካው ነው የሚያሰኝ ለዚህስ ድካም ነው እንጂ መልስም የለኝ። ከቃላት ጸበልህ ተረጭቼ ከግጥም ዘይትህ ተቀብቼ ትንሽ እንዳቅሜ ብጫጭርም ኮቋት ወርዶ ጠብ አላለም ብቱን ሆነና ባህሬ የጻጻፍኩት ያም እዚያ ቀረ እዚህ ይሄ ውድ ሎሬት ሆይ የመጫጫሬ ግት መሙላቱ የግጥም አዝመራዬ እሸቱ ስብስቤን ለፍሬ የማብቃቱ የአንባቢን ስሜት የመንካቱ አልገባኝምና አብነቱ ውለታህን ጨርሰህ እንድትኮራ እስኪያዘግነኝ ከሰፊው ማሳ አዝመራ ብዬ ነበር። ዛሬ ላይ ቅድም ሳነበውን በኩራት ነው። እንዲሁ እንግዲህ በይበይ ሲለኝ እኔ በሶፍትም ላይ ጽፋለሁ፣ በአገኘሁት ወረቀት ላይ ጽፋለሁ፣ የበላሁ ጽፋለሁ። ካልጻፍኩት አንድ ሀሳብ ያስቸግረኛል እና አንድ ቀን እንደው ራሴን ፈተሽኩትና ስግደረደር አግኝቼው ደግሞ ይሄንን ጻፍኩኝ። ራሴን ጠዘብኩት ነው። እውናዊው አይኔ ሲንገዋለን አይነ ህሊናዬ ከኔ ርቆ በድኔ እዚህ ሲልፈሰፈስ ልቦናዬ ቤት እየሌለ ማይል መጥፎ ጀሮዬ ሹሎ እንዳንቴና ቢቀሰርም አፉን ከፍቶ የዝነ ህሊናዬ ዝማሜ ግን ከወዲያኛው ጨበራ ገብቶ ተግባር እከውን ብዬ እጄን ስራ አስይዤ በእጄ ህሊናዬ ለብቻ ያንን ሳስቀምጥ ይሄን ይዤ ራሴን በጣም ታዘብኩት። ነጣጥዬ ስፈትሸው ማንነቴን ከኔ አጣሁት ከበስተ ውስጥ ጓዳዬ ስፈልገው ለካ ሳብል ስዋሽ ነው እኔ የኔ ነኝ ያልኩት
ስብእናዬ እልፍ ተባስቶ ተበታትኖ እያየሁት የልቤን መሻት ፍላጎት አንደበቴ እየሸበበ ውስጣዊ ገፍታሪ ስሜቴን ህሊናዬ እየገደበ በገዛ ይሉኝታዬ ተሸንቅቄ በምን ይሉኝ እግረ ሙቄ ተጠፍሬ አንዳንዴ በይ ይለኝና ራሴን ስበረብረው መብላት እየሻው ጠግብ ያለው ብርድ አቆርፍዶኝ ግም ያለው ከብዶኝ ዘንቤ ቀሎኛል አሞኝ ስሰቃኝ ተሽሎኛል ደክሞኝ እያለሁ ጎልብቼ አዚሞኝ ስታክት ነቅቼ አምሮኝ እያለሁ ረክቻለሁ ልቤ ሲፈልግ አግኝቻለሁ ያልኩበት ጊዜ ነው የሚበልጠው አሁንስ ምን ያደርጋልና ቅልነት ነው ትዝብት ማባከን በሰው ስራ ላይ ፊት ጥቀ ማለት ማንነትን ነው ቀድሞ መተንጠል ብያለሁ። በጣም ነው ምናምን ልመድብሽ አይነጥላሽ ተገፋል ከዛሬ ጀምሮ እንግዲህ በየወሩ እንደምታቀርብልን ነው ሞቅ ያለ ግደባ ከልብ ነው እናመሰግነው። ስለጋይ ጸጋዬ የጻፈችው ነው። አሁን እሺ ኢንጂነር ሌሎቻችሁም ተዘጋጁልን ስም ከመጥራቴ በፊት እንታሜ እንመግኒ እሺ እንደምናመሻችሁ። እኔም ዛሬ የመጀመሪያ ጊዜ ነው። ሌላ ጊዜ ቁጭ ብዬ ማዳመጥ ነበር፣ ግን ዞሮ ዞሮ ተራ ይደርሳል። ሁሉም አዳምጦ ነገር የለም እና አፍንዳችንም የበኩላችንን እንሰጣለን። አሁንም አቀርብላችሁ እኔ ብዙ ጊዜ ስለ እንስሳት መጽሐፍ ወዳለሁ እና የዶሮ አቤቱታን ነው የማቀርበው። ዶሮ ያቀረበችው ነው። አወይ እኔ ዶሮ ንግሥቲቷ ወጥ እሮሮ ማብዛቴ አይደለም ለቄንጥ የዘንድሮ ነገር የለው መላቅጥ እስኪ አቤት ልበል ወርጌ ከቆጥ የሚሰማኝ ባገኝ እንደሚያዳምጥ ዓለም ያወቀልኝ የምግቦች ምርጥ ችሎታ ምጠይቅ ብልታ ወጣት ሴቶችን በሙያ የማበላልጥ ፋሲካን መግለፊያ የሁዳዴን ለውጥ ለቀመሰኝ ሁሉ እንዲያስጣፍጥ እኚህ ሴት ወይዘሮች ያመጡት ፈሊጥ ዶሮ ዳቦ ብሎ ለቦሱን ከሊጥ ምን በበደልኩ ነው እንደዚህ መናቄ? እስከ መቼ ድረስ ነው ተሳቅቄ? ለዚያውም ሳይደላኝ ሁሌ ተጠንቅቄ ዛሬ ልሙት ነገ ሳላውቅ መጨነቄ ከቡሆ ጋር መብሰል ተደበላልቄ ምን ጊዜም ክብር አይሆን ለስሜ ለክብሬ እንዳልተለፋበት ስጋና መረቄ ከእንቁላሎቼ ጋር በሊጥ መጣበቄ ሁለተኛ መሞት መሆኑን አውቄ የዳቦን መቃብር አወገዝኩ አጥብቄ ይባል የነበረው በቃለ ነቢያት ዶሮን ሲያጣኛ ጣሯት የሚለው አባባል ትዕቢት የሞላበት የቂል ማታለያ የግብዞች ድክመት ሆዱ ያወቀ ዶሮ ማታ የሚሉት የከንቱ ውዳሴ መሸንጋያ ቃላት መሆኑንም ባውቀው ማስመሳያ ምክንያት እኔም እንዳቅሜ ይችላለሁ መኩራት። እና በሀገራችን አንቱ አባባሎች አሉ ሁልጊዜ ባንጎል የሚመጡ እነሱን ሁለቱን እንደ ምሳሌ ልጥቀስላችሁ። አንዱ ምን ይላል? ዋጋ እንዳላወጣ እንዳልተነፋበት አፈር ብላ ይላል ያገርህ ባላገር እኔስ ኖሬዋለሁ ቢደላኝ ባይደላኝ ከእንግዲህ ተወልዶ ለሚያድገው ልጅ ብላኝ። በጣም እናመሰግናለን። እንደሚመለሱ ተስፋ አደርጋለሁ። በጣም ነው የምናመሰግነው። ይሄ ግጥም መድረክ እንደዚህ አዲስ አይነት ላይ የገፈፈ ሲያመጣልን ደስ ይላል። እሺ ከሚኒስትሮታ የመጣችሁትን የእንግሊዘኛ ግጥም አንድ እናሰማና ደግሞ ወደ አማርኛዎቹ እንሄዳለን። ሁለታችሁም ቆናችሁ ሁለታችሁ አንብቡልን። ትርጉሙን እንፈልጋለን አብራችሁ ነው ትርጉሙ። እንግዲህ በእሱ አንታማም እዚህ ለመትርጉሙ። እንዴት ናችሁ? ما
ማራኪ poem ሰርታለች ለአባታችንና በእንግሊዝ ነው so it's for father's day yeah. Right. Hey Baba, what's up? This is my usual greeting. An apathetic teen with no love or feeling. I thank you for your school nights where you managed to keep me full and content. You made me the lady I am today and always understood what I meant. You introduced me to a life of love and taught me how to love to live. Love your betaseb and always give. My trust in you was so real. I fell asleep when you were driving. You knew my humor, and you made me laugh when I was crying. I thank you for competing with culture adjustment. Make sure I never missed out on a great life where every penny you made for your kids you spent. Thanks for teaching me my ABCs and amarenga before I was two, and showing me the only way to live was to be true. Thank you. በጣም ነው እናመሰግነው በጣም በተለይ አባቶች በደንብ ላይ አጨበጨብ ነው እናንተ አላችሁ ልጅን ያ በደንብ አጨብጭበናል በመጀመሪያ የአይዳ ገጠም አነብላችኋለሁ ከዚህ መጽሐፍ ላይ ስናዘግም ይላል አበሻ ለስጋ ድንጉጥ ነው የሚሉ እጅግ ተታለሉ የሚበላው መርጦ ከሸሆና ክፍቱ ነፍሱ እንዳትኮነን እንዳይበዛ ጥያቱ ምንም የማይመሩ ሌሎች ብዙ አሉ ከየብስ መኪና ከአየር አውሮፕላን ከባህር ላይ መርከብ አውረደው የሚበሉ ደግሞ እዚህ መተዋል በቁጥርም በስተዋል እዚህ የለመዱት ጠፍቶ ትላትሉ ስናዘግም አይተው እኛን እንዳይበሉ ለማን እንደሆነ አላውቅም ለት ሲረግሙት ወንደህ ይኸው ሲሉት ቢታየኝ ስፋት ጥልቀት የእናት እርግማን ክብደት ወዳጄ ተው አልኩት ቆይቼ ሳስበው ኋላ ሞኝ ነበርኩኝ ተላላ የህይወት ቀመር ስሌትን የተባት ስሪት እውደትን ሳሰላሰለው ፍጥረትን ሲገለጥልኝ መንገዱ ለካ ሳይወልድም አንዱ እክሳለው ይላል ለካ በእናቶች ጋር ይደገማል አዝኝለት ሲረግሙት ወልደህ ይኸው ሲሉት ቢታየኝ ስፋት ጥልቀት የእናት እርግማን ክብደት ወዳጄ ተው አልኩት ቆይቼ ሳስበው ኋላ ሞኝ ነበርኩኝ ተላላ የህይወት ቀመር ስሌትን የተባት ስሪት እውደትን ሳሰላስለው ፍጥረትን ሲገለጥልኝ መንገዱ ለካ ሳይወልድም አንዱ እንደምን አላችሁ? አሁን የማቀርበው ግጥም ተናገር አንታወት የሚል መጽሐፍ ላይ የሚገኝ ነው። ግርማ ታደሰ ነው። እግዚአብሔር ያጠፋን ሰው ገሃነም ቢሰድም ምን አጠፋውና እኔ አልኮነንም ጸድቃለች የኔ ነፍስ እኔን አያገኝም ሳጥን ያለ ዲያብሎስ በምን አበሳዬ በየትኛው ኃጢአት ሳልገባ ቀራለሁ መንግሥተ ሰማያት እርግጥ የታረዘን ልብስ አላለበስኩም እርግጥ የተራበን በእጅ አላወረስኩም እርግጥ የተጠማን ውሃ አላጠጣሁም ሆኖም አውቀዋለሁ እኔ አልኮነንም መቼ አደለኝና የታረዘ ላልብስ መቼ ደላኝና የተራበ ላብስ
መስጤና ነኝና ልጠይቅ ህሙማን እንደኔ ያለ ታዲያ እንዴት ይኮነናል? የታረስኩ እኔ ነኝ የምፈልጋለሁ። የተራብኩ እኔ ነኝ የምፈልጋለሁ። አስጎንጭ የምፈልግ የተጠማሁ ነኝ። ህመሜን ጠያቂ የምሻ ከጎኔ። ስታረዝ ስታመም ስራብ ሲያልቅ ልብሱ እኔን ያረዳ ሰው ታመም ይኮነን እንጂ እሱ አስተያየት አለው። አዛኝ ነው እግዚአብሔር። አስቆናኝ ነኝ እንጂ እኔ አልኮነን። እንዲህ በቃሉ አትምቶት መጥቶት እንዲህ ቲያትር ክል ማድረጉ ደግሞ የበለጠ ያሳምረዋል። ግርማ ታደሰ በነገራችን ላይ እንዲህ አይነት ግጥሞችን ቅድም እኔ መግቢያ ላይ ያነበብኩት ገጣሚ ነው። ከዚህ ዓለም በሞት የተለየ ተናገር አንተ ሐውልት የሚል ዘሬን አትጠይቁኝ የሚለውም ግጥም ብዙ ጊዜ ሰው እንዲሁ በመድረክ ላይ የሚባለው የእሱ ግጥም ነው። እሺ፣ ሌላ አብነት። እሺ፣ እንደምላችሁ ከኔ በአጋጣሚ የመጣሁት እና አንድ ግጥም ከራሴ ቆይት ብሏል ከጻፍኩት፣ እሱን አቀርባለሁ። ከዛ ከተመስገን አፈወርቅ ከ15 ዓመት በፊት ይመስለኛል መጀመሪያ ባክግራውንዱ ልንገራችሁ ይህን ግጥሟን የጻፍኳት ከ15 ዓመት በፊት ይመስለኛል። የመንግስት መስሪያ ቤት ሰራተኛ ያለው ኢትዮጵያ ከአለቃዬ ጋር ትንሽ አንግባባም ነበር እና ፕሮሞት እንድደረግ ወይም እንዳድግ አይፈልግም ብዬ አስብ ነበር። ከፍቶኝ ነበር እና በዛን ወቅት የአማርኛ መዝገበ ቃላት አንድ መጽሐፍ ታተመና ስዕሎች፣ የፀጉር ዲዛይን ስዕሎች ሳይ በጣም ተነካው። በተለይ ሁለት ስዕሎች ናቸው የማረኩት። አንደኛው ቁንጮ ነው። ያው ቁንጮን ታውቁታላችሁ፣ መሀል ላይ ፀጉር አለው፣ ዙሪያው ግን መላጣ ነው የሚባለው። ሁለተኛው ሳዱላ። ሳዱላ ደግሞ ተቃራኒ ነው። መሀሉ መላጣ ይሆንና ዙሪያው ፀጉር ይኖረዋል። እና በወቅቱ ሳስብ እንደኔ ማለት ነው በወቅቱ ከነበረኝ ችግር አንጻር በጣም ስትራይክ አደረገኝና የጻፍኳት ቁንጮና ሳዱላን ምን እንዳደረጋቸው አንዱ ሲያቆጠቁጥ ሌላው እየላቸው። ተመስገን አፈወርቅ ድሮም የጊዜ ወልጫማ ትናንት ያስናፈቀ ዛሬ ለካቻምና አስገምቶ ያስናቀ ጮማማ ድሮ ቀረ መጠጡም ቀረረ ሰውም ድሮ ቀረ ኑሮ አቀረቀረ ይባልልኝ እንጂ ጊዜ ተገልብጦ ከባዶ ሩቅ በልጦ ሁሉም ድሮ ቀረ ድሮም ድሮ ቀረ። የተመስገን አፈወርቅ ነው። ይህም ሆድ ሳሳ ችግር ፈተፈተው ይሆን እንደ ወንፊት የሳሳ ብዙ ሀዘን አብመቀ ይሆን ቆምጥጦበት ያገሳ ቦታ ጠበበው ይሆን ለመከራ ጓዳ ቀነሳ ምን ነው የዘንድሮ ሆድ ምስጢር አልይዛለሳ። አንድ ሁለት ቀልዶችን እናወራና ከቀልዶቹ በኋላ በቀጥታ ወደ አባትነት እንሄዳለን። የአባትነት እንዳልኳችሁ ስነ ግጥሞች ልዩ ልዩ ዝግጅቶች ይኖሩናልና በዛ መካከል ከአባቶች ጋር የማይገናኝ ነገር የለም። ቅድም መቅደስ እንዳቀረበችው አይደለም፣ ብዙ ነገር ይገናኛል። እሱን ሳጸፋውን ሳንመልስ እዚህ ቤት አንወጣም። ዛሬ ወደ ቀልድ ነው የምንሄደው። ኤልያስ እንግዲህ መድረኩ ያንተ ነው። እንደምን ትንሽ አስቀንና እሺ፣ ግጥምና ቀልድን ለማገናኘት ሞከርኩና የትኛው ይበልጣል ብዬ አሰብኩ። ሳስበው እስቲ እንደው እያንዳንዳችሁ ግጥም ጻፉና እስቲ እንደው ያስቅ ይሆን ብላችሁ አታስቡት። ጆክ ግን የግድ ማሳቅ አለበት። እናት ቲኔጀር የ16 ዓመት ልጇ መኝታ ቤት ገባችና ቁጭ አለች እና ልጅ ያለች አሁን 16 ዓመት ሞልቶሻል እና በቃ ላይፍን ማወቅ መጀመርሽ ነው እና እኔ እና አንቺ መነጋገር ያለብን ነገሮች አለ አለቻት። እና ልጅቷ ምንም አየ ምን ደግሞ ማወቅ ያለብን በቃ ስለ ሴክስ መነጋገር ያለብን ብትላት፣ እሺ ማየ ግን ምንድን ነው ማወቅ የፈለግሽው አለቻት። ላስ ቬጋስ ደርሰ ከመጣ ወዲህ የቀንዶችህ ደብስም ነው የተለየው፣ ለወጥ ያለል። በጣም ነው የምናመሰግነው ለቀሉ እንዲዘና ብላችሁ እንድትሉ። አሁን እነ ባህልዬ አንድ ሙዚቃ ይጫወቱልናል። ከዛ ወዲያ ወደ አባቶች ቀን እንሄዳለን። ውስጥ ሰውየው የእግዚአብሔር መንገደኛ ብሎ ቤት ውስጥ ይገባል እና አሹቅ እየበሉ ዋናተኛ ምናምን ብለውት እና አሹቅ እየበሉ አባት እናት እና ሌላ ልጃቸው ተቀምጦ እዚህ እንግዳው እየበሉ ነው ያሉት እና ሲበሉ ሰውየው ተስቷቸዋል፣ ፈስተዋል።
ሲፈዙ ተነስተው ልጃቸው አንተ ሰው ፊት ፈሳል ብሎ ቁቁም አረጉትና ያ እንግዳው ሰውዬ እንትን ብሏል። ትንሽ ቆይቶ ሴትዮዋ ደግሞ እናትዮዋ ፈሱ። አሁንም በቁቁም ይሉታል፣ አንተ እንዴት ፈሳል ምናምን ብሎ። አሁን መጥፎ ነው አሹ ራሱ እግረኛው ሰውዬ ፈስቷል። እና ሰውየው የሚገርመው እኮ ምንድን ነው፣ እሱ ደግሞ ወደዛ ይሄዳል እና ወደ ልጅ ነስሎ በኩርኩም ልመታው። ዘፈኑ ባካችሁ በቃ
ነው።